ሰላም እንደምን አላችሁ ተመልካቾቼ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እንዲህ እንደምታዩት በጣም የሚጣፍጥ ቆንጆ የሆነ የኬክ ጣዕም ያለው አምባሻ አብረን እንጋግራለን። እንደምትወዱት ተስፋ አደርጋለሁ። አብራችሁን ቆዩ። ለመስራት የተጠቀምኩት 4 ኩባያ ከግማሽ የፍርኖ ዱቄት፣ 3 እንቁላል፣ 1 የሾርባ ማንኪያ ደረቅ እርሾ፣ 1 ኩባያ ከግማሽ ሞቅ ያለ ወተት፣ ግማሽ ኩባያ የገበታ ቅቤ ጨው የሌለው ትንሽ ቀለጥ አድርጌዋለሁ፣ 4 የሾርባ ማንኪያ ስኳር፣ 1 የሾርባ ማንኪያ ቤኪንግ ፓውደር እና ግማሽ የሻይ ማንኪያ ጨው ናቸው። ፍርኖ ዱቄቱ ላይ ጨውንና ቤኪንግ ፓውደሩን ጨምሬ ደባልቀዋለሁ። ከዛም እንቁላሉን አንዱን አስኳል አስቀረዋለሁ ከላይ መጨረሻ ላይ ለምቀባበት እና የቀረውን እመተዋለሁ ከመደባለቄ በፊት። ከዛም ዱቄታችን ላይ እንገለብጠዋለን። ቅቤውንም ጨው የሌለው የገበታ ቅቤ ነው። እሺ ወተት ውስጥ ስኳሩንና እርሾውን ጨምሬ አደባልቀዋለሁ። ከዛም እንገለብጠውና በደንብ አድርገን እናሸዋለን። በደንብ አሽቸው ተመልሻለሁ። ሊጡ ልስልስ ያለ ሊጥ ነው የሚሆነው እና በደንብ ሸፍነን ለ1 ሰዓት የሚሆን ወይም ደግሞ ሊጡ ደብል እስኪሆንልን ድረስ ሞቅ ያለ ቦታ እናስቀምጠዋለን። ከ1 ሰዓት በኋላ እመለሳለሁ። እሺ ተመልካቾቼ ሊጡ እንደዚህ ደብል ሆኖልኛል። አሁን ወደ ታች መልሰዋለሁ። ከዛም የምጋግርበትን እቃ ዘይት ቀብቼዋለሁ እና እሱ ላይ አደርገዋለሁ እና በደንብ አድርጌ ሰፋ አድርጌ እጠፈጥፈዋለሁ። ከፈለጋችሁ በመዳመጫ መዳመጥ ትችላላችሁ። እሺ እንደዚህ ካስተካከልኩት በኋላ በቢላ ወይም በሹካ ቅርጽ እናወጣበታለን።
እሺ እንደዚህ ካስተካከልኩት በኋላ ለአንድ 40 ደቂቃ የሚሆን ወይም ደግሞ ድጋሚ ደብል እስኪሆንልኝ ድረስ ሸፍኛ ያስቀምጠዋለሁ። እሺ ሊጡ እንደዚህ ኩፍ ብሎልናል። እዚህ ጋር ያስቀረነው አስኳል ላይ አንድ የሾርባ ማንኪያ ወተት ጨምረን እናደባልቀዋለን። ከዛም ዙሪያውን በስሱ እቦርሸዋለሁ። እንደዚህ አድርጌ ዙሪያውን በደንብ አድርጌ ቀብቼዋለሁ እና የሚያምር ቆንጆ ወርቃማ ከለር እንዲኖረው ያደርግልናል። ኩፍ ሲል ድንገት ቅርጹ ጠፋ ካለብን በቢላ እዛው እንዳለ መስመሩን ይዘን ማስተካከል እንችላለን እና ኦቭኔን በ350 ዲግሪ ስላሞኩት ከ30 እስከ 35 ደቂቃ የሚሆን አበስለዋለሁ። እንገናኛለን። እሺ ተመልካቾቼ ለ30 ደቂቃ አብስያው ጥቼው ይሄው እንደዚህ ቆንጆ ሆኖ በስሎልኛል። አሁን ደግሞ ውስጡን ቆርሰን እናየዋለን። በጣም ሶፍት አምባሻ ነው። እንዲህ ልስልስ ያለ ጣዕሙን በጣም የሚጣፍጥ ኬክ የሚል አምባሻ ነው ማለት ነው። እናንተም ትወዱታላችሁ፣ ሞክሩት። አስተያየትም ካላችሁ ጻፉልኝ። ሰብስክራይብ ያላደረጋችሁም ሰብስክራይብ በማድረግ የደውል ምልክቷንም በመጫን አዳዲስ ቪዲዮዎች ስሰራ በቶሎ ወደ እናንተ ይደርሷችኋል። ለነባሮች ደግሞ ስለምትሰጡኝ አስተያየትና ድጋፍ ከልብ ያመሰግናለሁ። በሌላ ቪዲዮ እስከምንገናኝ እግዚአብሔር ሰላም በያላችሁበት ይብዛላችሁ። ደህና ቆዩኝ።